ህወሓት የትግራይም ሆነ የመላው ኢትዮጵያውያን የጋራ ጠላት ነው ሲሉ የአዲስ አበባ ሴቶች ማህበር ፕሬዝዳንት ወይዘሮ ሁላ ገርሽ ታዘዘ ገለጹ። የህወሓት ሽብር ቡድን በመቃወም የሀገር መከላከያ ሰራዊትን የሚደግፍ ሰላማዊ ሰልፍ የአዲስ አበባ ሴቶችና ወጣቶች ማህበር አስተባብረዋል። በዚህም የማህበሩ ፕሬዝዳንት ንግግር ያደረጉ ሲሆን አሸባሪው የህወሓት ቡድን የኢትዮጵያን ሰላም ለማወክ ባለፉት ዓመታት ሲሰራ መቆየቱን አስታውሰዋል። ወይዘሮ ሁሉ አገርሽ እንደገለጹት ቡድኑ የተዘረጋለትን የሰላም አማራጮች ሁሉ እየገፋ በሽብር ድርጊቱ በመዝለቅ ዛሬም የትግራይ ህዝብ የችግሩ ዋነኛ ገፈት ቀማሽ በማድረግ ለተጨማሪ ሰቆቃና መከራ እንዲጋለጥ አድርጎታል። ጁንታው የትግራይ ህዝብ በሐሰት ፕሮፓጋንዳው ከሌሎች ወንድምና እህት ህዝቦች ጋር ለመለያየትና ደም ለማፋሰስ እየሰራ ይገኛልን ብለዋል ፕሬዝዳንቷ። ህወሓት ሲነካ የትግራይ ህዝብ እንደተነካ አድርጎ ህዝብንና አንድን ሽብርተኛ ቡድን አንድ አድርጎና ህዝቡ ሌላ አማራጭ እንደሌለው ለማሳየት የሚሞክር አሸባሪ ቡድን መሆኑን የገለጹት ህወሓት የትግራይ ህዝብም ይሁን የመላው ኢትዮጵያውያን የጋራ ጠላት ነው ያሉ ሲሆን የትግራይ ህዝብ ከመላው የኢትዮጵያውያን ወንድም እህቱ ጋር ኢትዮጵያን በመጠበቅ ሂደት በጋራ የተዋደቁ አብሮ የኖረና ከሌሎች ህዝቦች ጋር ችግርም ደስታም በጋራ ያሳለፈ አንድ ህዝብ መሆኑን ጠቁመዋል።